ሰላም ሰላም እንዴት ናችሁ? እኔ ሰላም ነኝ። ዛሬ የኤፍኤል ስቱዲዮ አራተኛ ክፍል ቲዩቶሪያል ይዤላችሁ መጥቻለሁ። ሬጌ ቢት አሰራር ነው። ሬጌ ቢት እንዴት መስራት እንችላለን የሚለውን አብረን እናያለን። እስከ ቪዲዮ መጨረሻ አብራችሁን ሁኑ ግብዣችን ነው። አዲዳን ቲዩብ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉን። ላይክ እና ሼር በማድረግ ያው አብራነታችሁን አሳዩን ማለት ነው። እንግዲህ በመቀጠል ወደ ቲዩቶሪያሉ እንገባለን። እሺ እንግዲህ ባለፈው ሶስተኛ ክፍል ቲዩቶር ላይ የሬጌ ቢት መስሪያ ኪቶች አውርደን ነበር ማለት ነው። ድራም ኪት አውርደን ነበር እና ሌሎችም ፕለጊኖች አውርደን ነበር። ዛሬ ከነሱ ውስጥ የሬጌ ድራም ኪት የሚሉትን ቴምፕሌቶች በመጠቀም ነው የምንሰራው ማለት ነው። እሺ የኤፍኤል ስቱዲዮን ከከፈት ነው በኋላ በዚህ በግራ በኩል ዲፎልት ከሆኑት ቴምፕሌቶች በታች እናገኘዋለን ማለት ነው። የኛን ያወረድነውን ቴምፕሌት ይኸው እዚህ ጋር ሬጌ ድራም ኪት ይላል። እሱን ነው የምንጠቀመው ማለት ነው። ሬጌ ቢት ለመስራት ያው ቀለል እንዲያደርግልን ማለት ነው። እና ቴምፖ እኔ 200 ነው ያደረኩት። እናንተ መቀየር ትችላላችሁ። ግን ያው ሬጌ ቢት ላይ 200 አሪፍ ነው፣ አሪፍ እንትን ያወጣልናል ማለት ነው። እሺ በመቀጠል ቢት መደርደር እንጀምራለን ማለት ነው። እሺ አሁን ከነዚህ ውስጥ የስቲ ኪክ እንውሰድ። እዚህ ጋር ክላሲክ ሬጌ ቤዝ ድራም ዋን የምትላለች። ሌላ ደግሞ ስኔር እንውሰድ። ክላሲክ ሬጌ ስኔር ዋን። ኦኬ እሷንም እንውሰዳት። እሺ ወደ ቻናል ራክ ከወሰድነው በኋላ ያው እንግዲህ ድምፁ ይህን ይመስላል ማለት ነው። የወሰድናቸው ቴምፕሌቶች ድምፅ። እሺ እዚህ ጋር እዚሁ ቻናል ራክ ላይ ስዊንጋችንን እናስተካክል። እሺ የስዊንግ 20 ላይ ላድርገው እኔ። ያው ልዩነቱን ያው ከፍ አድርገውና ስቀንሰው ያለውን መመልከት ትችላላችሁ ማለት ነው። ይቀራረባሉ ወይ ደግሞ ይራራቃሉ ማለት ነው። ቢቶቹ በጨመራችሁት ቁጥር በጣም ይቀራረባሉ ማለት ነው። ስለዚህ 20 ላይ አድርገን እንሰራለን ማለት ነው እኛ። ኦኬ እንደዚህ ቢሆን አሪፍ ይመስለኛል። እሺ አሁን እስቲ ሌላ ኪክ እንፈልግ። እቺኛዋ አሪፍ ነች። እስቲ ኪክ ኢሊክስ የምትለዋን እናምጣት። እሺ ሌላ ተጨማሪ ደግሞ ወደታች ወርደን ዩቲዩብ የሚሉትን እነኚህን እንምረጥ። ኪዩቶም አንድ። እሺ እዚህ ጋርም ኮንጎ ከሚሉት ውስጥም የተወሰኑትን ያው እናንተ የፈለጋችሁትን የቀያየራችሁ የምትፈልጉትን አይነት ቢት እስኪሰጣችሁ መጠቀም ትችላላችሁ ማለት ነው። ግዴታ ይሄ ብቻ ነው ያልኩት ብቻ መሆን አለበት ማለት አይደለም። በራሳችሁ ፍላጎት መስራት ትችላላችሁ ማለት ነው። አድል አድርጋችሁ ካልፈለግናቸው መልሰን ማጥፋት ስለምንችል ያው አሁን እንደምትመለከቱት አሪፍ ድምጽ እያወጣልን ነው ማለት ነው። እሺ እስኪ ቦታ እየቀያየር እናያለን ነገር እናያለን ማለት ነው። ኦኬ የቱ ጋር እያስገባው እንደሆነ ቻናል ራኩ ላይ በደንብ ስለሚታይ ቪዲዮውን እያያችሁ እኔ የሰራሁትን ደግማችሁ መስራት ትችላላችሁ ማለት ነው። እቺን እስቲ እንጨምራት። እስቲ ወደ ፒያኖ ሮል ላይ ሄደን እኔው ደግሞ እስቲ እዛ የሰራነውን ነገር ማለት ነው።
እዚህ ጋር እንትን ማለት ትችላላችሁ ቦታውን ተነሳት ትንሽ ወደታች እዚህ ጋር ኤዲት ማድረግ ትችላላችሁ ማለት ነው። አሁን አሪፍ ፒች ሆኗል ማለት ነው። እዚህ ሚክሰር ላይም ለቀነሳት እኔ ፒችን ክላሲክ ሬጌ ድራም ኪት ዋንን እስቲ ላምጣት። ፒችኛዋን ድሌት ላድርጋት። እናንተም የማትፈልጉትን ማጥፋት ትችላላችሁ ማለት ነው። ያልተመቻችሁ ቴምፕሌት ያመጣችሁትን መልሳችሁ ማጥፋት ትችላላችሁ ማለት ነው። አሁን አሪፍ እየሆነልን ነው። እሺ አሁን ሜሎዲ እንሰራለን። እሺ ለዛ የሚሆነን ደግሞ ኔክሰስ የሚባል አሪፍ ፕለጊን አለ። እሱን ተጠቅመን እንሰራለን ማለት ነው። እሺ ፕለጊኑ ይሄን ይመስላል ኔክሰስ። እሺ የራሱ ፕሪሴት ሳውንዶች አሉት ከነሱ ውስጥ እንመርጣለን ማለት ነው። እሺ እቺኛዋን ትራምፕ ባንገርዝ የምትለዋን ካታጎሪውን መርጠናል። ከዛ ውስጥ ሬን ዳውን የምትለዋን አሪፍ ነች ለሬጌ። ይሄን የመሰለ ድምጽ ይሰጠናል ማለት ነው የመረጥነው ፕለጊን ኔክሰስ የሚሰኘው። እሺ ወደ ፒያኖ ሮል እንመለስና ኦኬ ሜሎዲውን ለብቻ ሌላ ፓተርን ላይ እናስቀምጠው ማለት ነው። እዚህ ጋር የሰራነውን አሁን ኮፒ አድርገን ወደዚህ እናመጣዋለን እንደግመዋለን ማለት ነው። አሁንም በድጋሚ ሴሌክት ኦል አድርገን ሺፍትን ይዘን ወደ ሙቭ እናደርገዋለን ማለት ነው። ተጨማሪ ኮፒ ማድረግ ማለት ነው። ደግመን መስራት ሳይጠበቅብን ራሱን ሙቭ እያደረግን ኮፒ እያደረግን መጠቀም እንችላለን ማለት ነው። ይሄን የመሰለ ወጥነት ያለው ነገር ይሰጠናል ማለት ነው። በፈለግነው ቦታ ኤዲት ማድረግ እንችላለን። እሺ አሁን እስቲ አንድ ላይ እናምጣቸውና ደግሞ አንድ ላይ እናያቸዋለን። በተለያየ ፓተርን የሰራነው ፓተርን 1 ላይ እና ፓተርን 2 ላይ ማለት ነው። ሜሎዲ ፓተርን 2 ላይ ነው። ይሄን ይመስላል ማለት ነው አሁን የሰራነው ነገር። እንደፈለጋችሁ መቀየር ትችላላችሁ። የፈለጋችሁትን አይነት ድምጽ እስከምታገኙ ማለት ነው። እንደፈለጋችሁ መቀየር ትችላላችሁ እናንተ። ከኔክሰስ ፕለጊን ሌላ ፕሪሴት ማምጣት ትችላላችሁ። ክሎን አድርጋችሁ አዲስ ሌላ ፕሪሴት ማምጣት ትችላላችሁ ማለት ነው። እኔ ከተጠቀምኩት ውጪም እኔ የተጠቀምኩትንም አይታችሁ ስሙን ማምጣት ትችላላችሁ ማለት ነው። ከዛ ፒያኖ ሮላችሁ ላይ ተመልሳችሁ የፈለጋችሁትን ነገር መጨማመር ትችላላችሁ ማለት ነው። እዚህ ላይ እስቲ ሌላ ፕሪሴት ከአሁንም ከኔክሰስ እናምጣ። እቺኛዋን ወሰዳት። ይሄን ይመስላል ማለት ነው። እንግዲህ እየሰራን ያለነው ነገር አሁን አሪፍ እየሆነልን ነው። ይሄን ከሰራችሁ በኋላ ሙቭ ማድረግ ትችላላችሁ። ቦታውን በዚህ መልክ የፈለጋችሁትን መርጣችሁ ሙቭ ማድረግ ትችላላችሁ። እንግዲህ ዛሬ የሰራነው የሬጌ ይሄን
ይመስላል ማለት ነው። አብራችሁ ስለቆያችሁ በጣም እናመሰግናለን። አስተያየት ካላችሁ ኮሜንት ላይ ጻፉልን። ሰብስክራይብ ያላደረጋችሁን ያው ሰብስክራይብ አርጉን እንላለን። ላይክም ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። አዲዳን ቲዩብ ሰላም ሆኑልን።